ቡድኑን እንቅስቃሴ ከግምት ውስጥ በማስገባት ነው ሲካሄዱ የቆዩት። ለአብነት እንግዲህ ከጥቂት ቀናት በፊት የተወሰደውን ኦፕሬሽን መረጃ ስንመለከት በሆሮ ጉድሩ ወለጋ ዞን የሱሉላ ፊንጫ ወረዳ ላይ በተካሄደ ኦፕሬሽን በጣም በርካታ የሸኔ ታጣቂዎች ላይ እርምጃ ተወስዷል። በዛ አካባቢ እንግዲህ እንደሚታወቀው የፊንጫ ስኳር ፋብሪካ አለ። በፊንጫ ስኳር ፋብሪካ ይዞታ የሆነ የሸንኮራ አገዳ ማሳ ውስጥ ነው እንግዲህ እነዚህ የሽብር ቡድኑ አባላት ተሸሽገው የተከፈተባቸውን ኦፕሬሽን ለመሸሽ ሲሞክሩ የነበረው። ነገር ግን የተጠና የኦፕሬሽን እንቅስቃሴን በመምራት እነዚህ የተቀናጀው የጸጥታ ኃይል በቡድኑ ላይ ከፍተኛ ኪሳራን ማድረስ ችሏል። በተጨማሪም በተወሰደው እርምጃ እንግዲህ በጣም በርካታ የግልና የቡድን የጦር መሳሪያዎች እንደዚሁም የመገናኛ ሬዲዮዎችም በቁጥጥር ስር ውለዋል። የሽብር ቡድኑ ደግሞ እንደ መሳሪያ እንደዚሁም የተለያዩ ግብአቶችን ለማከማቻነት ይጠቀምባቸው የነበሩ ወደ በርካታ መጋዘኖችም እንደዚሁ ከጥቅም ውጪ እንዲሆኑ ተደርጓል። ሌላው በተለያዩ ስፍራዎች ላይ እንግዲህ የህብረተሰቡን የዕለት ተዕለት እንቅስቃሴ በሽብር ተግባር ለማወክ የሚሞክሩ የሸኔ ታጣቂዎች ላይ በአጠቃላይ በመንግስት የጸጥታ ኃይሎች የሚወሰደው ተከታታይ የህግ ማስከበር እርምጃ በተቀናጀ ሁኔታ መቀጠሉን የሚያሳየን ከሐምሌ 16 እስከ 22 ድረስ የተወሰደው የተቀናጀ ኦፕሬሽን ነው። በዚህ ኦፕሬሽን እንግዲህ የተወሰኑ መረጃዎችን ላቀብላችሁ የተገኘው ውጤት ምን ይመስላል የሚለውን ማለት ነው። በተጠኑ አካባቢዎች ላይ ነው ይህም ኦፕሬሽን ሲካሄድ የቆየው። በእነዚህ አካባቢዎች ላይ እንግዲህ ከ333 በላይ በሚሆኑ የሽብር ቡድኑ አባላት ላይ እርምጃ ተወስዷል። በተጨማሪም ለቡድኑ ተልእኮ ማስፈጸሚያነት እንደዚሁ አብረው ሲያግዙ የነበሩ ከዛ ባሻገር የሽብር ቡድኑ የሴል አባላት ናቸው በሚልም የተጠረጠሩ ወደ 671 ግለሰቦች በህግ ቁጥጥር ስር ውለው ጉዳያቸው አሁን በህግ እየተጣራ ይገኛል። በተከናወኑት እነዚህ የጸጥታ ኃይሉ የተቀናጀ ተልእኮች እንግዲህ በጣም በርካታ የጦር መሳሪያዎች በቁጥጥር ስር ውለዋል። በዚህ ጊዜ ውስጥ ከሐምሌ 16 እስከ 22 በተደረገው ኦፕሬሽንም ወደ 69 የሚሆኑ የግብአትና የመሳሪያ ማከማቻ ሆነው የተለዩ መጋዘኖች እንዲወድሙ መደረጉን ነው የምንመለከተው። ይህ ቡድን እንግዲህ እንደሚታወቀው ከፍተኛ የሆነ የተቀናጀ ጥቃት ሲፈጸምበት ከዚህ በፊት ሲያደርግ እንደነበረው የበቀል በትሩን ንጹሃን ዜጎች ላይ ሲያሳርፍ እንደነበረና እጅግ ዘግናኝ የሆኑ ጥፋቶችንም ሲፈጽም እንደነበረ ይታወቃል። ከዚህም በኋላ አሁን እነዚህ ኦፕሬሽኖች እየተካሄዱ በመጡበት ሰዓት የኦፕሬሽኖቹ እንቅስቃሴ ለመገደብ እንደዚሁም ደግሞ የዜጎችን የዕለት ተዕለት እንቅስቃሴም እንደዚሁ ለማወክ ንጹሃን ዜጎች ላይ በትሩን እንዳይሰነዝር ለማድረግም በርካታ የመከላከል እርምጃዎች እየተወሰዱ ነው የሚገኙት። በዚህ ሂደት ላይ ግን ቀጥተኛ የሆነ የህብረተሰቡ ተሳትፎም ያስፈልጋልና በዚሁ አጋጣሚ መንግስትም የጸጥታ ኃይሎች ጋር በጋራ በመሆን የህብረተሰቡ በተለይ እነዚህ አካባቢዎች ላይ ያለው ህብረተሰብ ድጋፉ እንዲያደርግ በዚሁ አጋጣሚ ጥሪ ማቅረብ እፈልጋለሁ። ሌላው የአልሸባብ የሽብር ቡድንን የተመለከተው ነው። በሶማሌ ክልል እንግዲህ ከፍቶት የነበረውን ጥቃት እንደዚሁም የሽብር ቡድኑ ታጣቂዎቹ ገብተው የነበሩባቸውን ቦታዎች ለማስለቀቅ ሲደረግ የቆየው ኦፕሬሽን በጣም በተሳካ ሁኔታ እየተከናወነ እንደሆነ ይታወቃል። በአጠቃላይም አሁን ጥቂት ቦታዎች ላይ ይህንን የሽብር ቡድኑን አባላት የመልቀም ስራዎች ናቸው አሁን እየተከናወኑ የሚገኙት። ይህ እንግዲህ በዋናነት በተለይ በሶማሌ ክልል ልዩ ኃይል እንደዚሁም በሚሊሻው በህብረተሰቡ ጭምር እንደዚሁም የፌዴራል የጸጥታ መዋቅር በመተባበር ነው እንግዲህ እነዚህን ኦፕሬሽኖች ሲያከናውን የቆየው። ከዛ ባሻገር ግን በዚህ ሂደት ላይ አንድ የምንመለከተው ትልቁ ቁም ነገር የሚሊታሪ ዲፕሎማሲ ትልቅ ውጤት ማምጣቱን ነው የምንመለከተው። ምክንያቱም የጎረቤት ሀገር ሶማሊያ የፌዴራል ኃይልም ሸሽተው ወደ መጡበት ሊመለሱ የፈለጉ የነበሩ የአልሸባብ የሽብር ቡድን አባላትን ወደ ግዛቱ እንዳይገቡ ለማድረግ በጣም በርካታ ስራዎችን ሲሰራ ቆይቷል። ከፌዴራል የጸጥታ ኃይሎች ጋር ከኛም ጋር በመተባበር ትልልቅ ውጤቶች የተገኙበት ነው እና ይሄ ኦፕሬሽን በአጠቃላይ ያሳየው በጎረቤት ሀገራት ጋር ያለው የሚሊታሪ ዲፕሎማሲ ስራዎች ትልቅ ውጤት እያመጡ መሆናቸውና አሁን ለተገኘው አልሸባብ ላይ ለተገኘው ስኬትም ትልቅ አስተዋጽኦ ማበረከታቸውን ነው። ሁለቱ ሀገራት እንግዲህ የጋራ ጠላታቸው የሆነውን ይህንን የአልሸባብ የሽብር ቡድንን ለማስወገድ በጋራ መስራታቸው ከምንጊዜውም በላይ የሁለቱን ሀገራት ጠንካራ የትብብር መንፈስም በተግባር ያረጋገጠ መሆኑን እዚህ ላይ ማንሳት ይገባናል። ሌላው ከጸጥታ ጉዳይ ጋር በተገናኘ የአዲስ አበባን ጉዳይ ስንመለከት አዲስ አበባ እንግዲህ የጸጥታ በተመለከተ
በከተማዋ በተለያዩ አጋጣሚዎች ላይ እንደምንሰማው ሰፋፊ የዝርፊያ እንደዚሁም ንጥቂያዎች በጣም በተደጋጋሚ ለዜጎች ምሬት ምክንያት የሆኑ መምጣታቸው ይታወቃል። የመኪና ስርቆት፣ የመኪና ውስጥ ዝርፊያ፣ የታክሲ ላይ ዝርፊያዎች እንደዚሁ በብዛት ሪፖርት እየተደረጉ እንደሆነ ይታወቃል። ይሄ እንግዲህ በአጠቃላይ የዜጎችን በሰላም ወጥቶ የመግባት እንቅስቃሴም ላይ እንደዚሁ ትልቅ ስጋትን የሚፈጥር በመሆኑ ይህንን ለመከላከል እንደዚሁም ደግሞ አጥፊዎችን በቁጥጥር ስር እንዲውሉ ለማድረግ በወንጀል ስራ የተሰማሩትም ግለሰቦች እንግዲህ ሰፋፊ መረብ ያላቸው መሆኑ ተደርሶበታል። እንቅስቃሴያቸውንም ለመቆጣጠር የፌዴራል ፖሊስ እንደዚሁም የኦሮሚያ ፖሊስ እና የአዲስ አበባ ፖሊስ በጋራ በመሆን በተቀናጀ መልኩ የጸጥታ እንደዚሁም ደግሞ አጥፊዎችን በቁጥጥር ስር የማዋል ስራዎችን እያከናወኑ ይገኛሉ። በተለየ ሁኔታ ይህንኑ የሚከታተል እንደዚሁ ግብረ ኃይል ማቋቋመው እየሰሩ ነው። በመሆኑም እንግዲህ በየቀኑ በጣም በርካታ ቁጥር ያላቸው ህገወጥ መሳሪያዎች በቁጥጥር ስር እየዋሉ ነው። የውጭ ሀገር ገንዘቦችን በስፋት እየተያዙ መሆኑን ያው መገናኛ ብዙሃንም እየዘገቡት እንደሆነ ተመልክተናል። ሀሰተኛ ሰነዶችን እንደዚሁ የያዙ ግለሰቦችን በጣም በስፋት በቁጥጥር ስር እየዋሉ ነው በሚደረጉት ፍተሻዎች። ከዛ ባሻገር ደግሞ ሀሰተኛ መረጃዎችንና መታወቂያዎችን ጭምር የሚሰሩባቸው የተለያዩ ቁሳቁሶችና ግለሰቦች የሚጠቀሙባቸው ግብአቶችም እንደዚሁ በሚደረጉት የተለያዩ ፍተሻዎች በቁጥጥር ስር እየዋሉ ይገኛሉ። እንግዲህ እነዚህ ሶስቱ የጸጥታ መዋቅሮች በተደጋጋሚ በተለይ ወንጀል የሚፈጸምባቸውን ቦታዎች በመለየት አሁን ላይ እነዛ ላይ ትኩረት ያደረገ የወንጀል መከላከል ስራም ነው እያከናወኑ የሚገኙት። አንድ ግን እዚህ ላይ መነሳት ያለበትና ሁሉም ህብረተሰብ ከቁም ነገር ሊጽፈው የሚገባው ነገር በተደረጉት ምርመራዎች እንደዚሁም ቅድመ ጥናቶችም ወንጀሎቹ በተለይ በተደጋጋሚ ይፈጸምባቸዋል የተባሉት ቦታዎች ላይ የተደረጉት የቅድመ ጥናቶች እንደሚያሳዩት አብዛኞቹ እነዚህ ቦታዎች ላይ የሚፈጸሙት ወንጀሉ የሚፈጸምባቸው ቦታዎች ላይ ነዋሪው አካባቢውን እንደዚሁም ራሱን እንዲጠብቅ ተደራጅቶ የሚንቀሳቀስባቸው ቦታዎች ላይ እነዚህ ወንጀሎች በተደጋጋሚ ሲፈጸሙ አይታዩም። የሰላም ሰራዊት በሚል የተደራጁ የማህበረሰብ ክፍሎችን ሁሉንም የማህበረሰብ ክፍል ያሳተፈ ህብረተሰቡ የራሱን አካባቢ የራሱን ቀይ እንዲጠብቅ እንደዚሁም ደግሞ እንቅስቃሴውን ነቅቶ እንዲከታተል የሚያደርጉ አደረጃጀቶች ተፈጥረው ነበር። አሁን ግን አንዳንድ ቦታዎች ላይ እነዚህ አደረጃጀቶች በጣም ደክመዋል፣ አለበለዚያም የፈረሱባቸው ቦታዎችም አሉና እነዛ ቦታዎች ላይ እነዚህ ወንጀሎች በጣም ተበራክተው መታየታቸውን የተደረገው ምልከታ አሳይቷልና ይሄ እንቅስቃሴ በተለይ ህብረተሰቡ ራሱን አካባቢው እንዲጠብቅ ለማድረግ የሚደረገው ጥረት በጣም ትልቅ ውጤት ማምጣቱን ያኔ በህልውና ዘመቻው ጊዜ የተመለከትነው ነው። ከዛም በኋላ ግን ተጠናክሮ መቀጠል መቻል እንዳለበት ነው አሁን ላይ የሚታዩት ነባራዊ ሁኔታው የሚያረጋግጠው። ስለዚህ እዚህ ላይ በስፋት መሰራት ይኖርበታል። የከተማ አስተዳደሩ የጸጥታ መዋቅሩ በጋራ በመሆን የፌዴራል የጸጥታ መዋቅሩን በጋራ በመሆን እዚህ ላይ ትኩረት ሰጥቶ ይሰራል። ሌላው ርዕሰ ጉዳያችን የሰብአዊ ድጋፍን በተመለከተ የምናነሳው ነው። እንግዲህ በሀገራችን በተለያዩ አካባቢዎች ላይ በተለይ የሰብአዊ ድጋፍ የሚያስፈልጋቸውን ዜጎች ለመድረስ ብዙ ጥረቶች እየተደረጉ እንደሆነ ይታወቃል። በተለይ ደግሞ ድርቅ ባጠቃቸው አካባቢዎች ላይ የሚደረገው ድጋፍ አሁንም ካለበት በእጅጉ መጠናከር እንዳለበት የሚመለከታቸው አካላትና የመንግስት እንደዚሁ መዋቅርን በስፋት እየሰራበት ነው የሚገኘው። በተለይ ደግሞ በኦሮሚያ ክልል ላይ በተለይ በድርቅ ምክንያት በቦረና፣ በባሌ ምስራቅ ባሌ እንደዚሁም ጉጂ፣ የምዕራብ ጉጂ ምስራቅና ምዕራብ ሐረርጌ ዞን ውስጥ ለሚገኙ ወገኖች የምግብ ድጋፍ ሲሰራጭ ቆይቷል። በተለይ በተፈጥሮ አደጋ ምክንያት በደረሰው ድርቅ ማለት ነው። እስካሁን ድረስ ከ3 ሚሊዮን በላይ ለሚሆኑ ዜጎች ነው እንግዲህ ድጋፍ ሲደረግ የቆየው። በዚህም ከ1 ሚሊዮን በላይ ኩንታል የምግብ እህልና ድጋፍ ነው የተደረገው። ነገር ግን አሁን ላይ የተደረጉት ምልከታዎች እንደሚያሳዩት እነዚህ ቦታዎች ላይ አሁንም ከፍተኛ የሆነ የመንግስት እንደዚሁም የአጋር አካላቱ አፋጣኝ ድጋፍ የሚያስፈልጋቸው ቦታዎች እንዳሉ ተለይቷል። በሌላ በኩል አንዳንዶቹ አካባቢዎች ላይ እንግዲህ በጸጥታ ችግሮች ምክንያት አስፈላጊው ሰብአዊ ድጋፍ ሊደርሳቸው ለሚገቡ ዜጎች ለማድረስ አለመቻሉም እንደዚሁ ትልቁ የዚህ ስራ እንቅፋት ሆኗል ማለት ነው። ይህንን በመፍትሄነት እንግዲህ ህብረተሰቡ በተለይ በጣም ተበታትኖ የሚኖርባቸውን አካባቢዎች ላይ ሰብሰብ ብሎ የጸጥታ ችግሩ ካለባቸው አካባቢዎች ላይ ትንሽ ወጣ ብሎ ለድጋፉን ለማድረስ የሚመች ቦታ ላይ
እንዲገኝ ለማድረግም የተለያዩ ዓለም አቀፍ አጋር አካላት በትብብር እየሰሩ ነው የሚገኙት። ክልሎቹም እዚህ ላይ ትልቅ ተሳትፎን እያደረጉ ነው የሚገኘው። በአሁን ሰዓት ይሄ እንደ መፍትሄ ሀሳብ ተወስዶ እየተሰራበት ነው። ከዛ ባሻገር እንግዲህ በሶማሌና በደቡብ ክልሎችም በድርቅ ምክንያት ተጠቂ ለሆኑ ዜጎች የአደጋ ስጋት አመራር ኮሚሽን እንደዚሁም ከግብርና ሚኒስቴር ከሌሎችም ተቋማት ከዛ ባሻገር ደግሞ ዓለም አቀፍ ድጋፍ አድራጊ ተቋማትንም የዓለም ባንክና የዓለም የምግብ ድርጅትንም እንደዚሁ በማካተት የሰብአዊ ድጋፍ እንዲደርስ እየተደረገ ይገኛል። በዚህ ሂደት ትልቁ ከአካባቢው ማህበረሰብም እንደዚሁ ድጋፍ እየተገኘ እንደሚገኝ መረጃ ያመለክታል። በአካባቢው ያለው ማህበረሰብ የተቸገሩ ጎረቤቶቹን ወገኖቹን ለማገዝ ካለው ላይ ቆርሶ እየሰጠ ነው የሚገኘው። ይሄ በጣም ትልቅ መመስገን ያለበት ተግባር ነው። ወደ ትግራይ ክልል የሚገባውን የሰብአዊ ድጋፍ በተመለከተ እንግዲህ ከሚያዝያ ወር ጀምሮ በአጋር አካላት አማካኝነት ከ4300 በላይ የጭነት መኪኖች የምግብና ነዳጅ ጭነው ወደ ክልሉ እንዲገቡ መደረጉ ይታወቃል። ወደ ክልሉ ባለፉት 3 ወራት ውስጥ ከ1,081,000 በላይ ሊትር ነዳጅ እንዲገባም መደረጉን ዜና ላይ መመልከት ያስፈልጋል። በቅርቡ ወደ ትግራይ ተጉዞ የተመለሱት የአምባሳደሮችና ሌሎችንም አካላት ያካተተው የልዑካን ቡድን አባላትም እንደተመለከታችሁት በተለያዩ መቀሌ ላይ በሚገኙ የእህል ማከማቻ መጋዘኖችም ተመልክተው የእህል መኖሩን ማረጋገጣቸውና በዚህም ላይ አስተያየታቸው መስጠታቸው እዚህ ጋር ተጠቃሽ ነው። እንግዲህ መንግስት በትግራይ ክልል ያሉ ዜጎች የሰብአዊ ድጋፍ እንዲደርሳቸው ለማድረግ ቃል ገብቷል። ይህንን በተግባር እየተረጎመ ነው የሚገኘው። ወደ ክልሉ ሰብአዊ ድጋፍን ለማድረግ እንደዚሁ ፍላጎት ያለው ማንኛውም አካል ድጋፍ ማድረግ እፈልጋለሁ ያለ አካል በሙሉ ያለምንም ክልከላ፣ ያለምንም ገደብ፣ ያለምንም ኮታ ድጋፍ ማድረግ እንደሚችል በተደጋጋሚ ያሳውቃል። አሁንም ያንን ነው ተግባራዊ እያደረገ የሚገኘው። እነዚህ ሰብአዊ ድጋፎች በአየር ትራንስፖርት እየተጓጓዙ ይገኛሉ። በየብስም እንደዚሁ እየተጓጓዙ ይገኛሉ። በዚህም እንግዲህ እንደሚታወቀው ወደ ክልሉ ለማስገባት ነዳጅ እንዲገባ ለማድረግ የተለያዩ አጋር አካላት ዩኤስኤድን ጨምሮ ሌሎችም እንደዚሁ ዝግጅት እያደረጉ መሆኑን በይፋ አሳውቀዋል። ከዛ ባሻገር በአየር ትራንስፖርትም እንደዚሁ ያለ ገደብ ድጋፍ እንዲጓጓዝ ለማድረግ መንግስት አሁንም ምቹ ሁኔታዎችን ፈጥሮ ድጋፍ ማድረግ እፈልጋለሁ ያለ አካል በሙሉ ሊጠቀምበት በሚችል ሁኔታ እነዚህ ምቹ ሁኔታዎች ተዘርግተዋል። በየብስ ትራንስፖርትም እንደዚሁ ማለት ነው። ስለዚህ እነዚህ ሁሉ መሬት ላይ ያሉ ሀቆች ሆነው ሳለ አሁንም መንግስት ክልከላ ባላደረገበት፣ ሰብአዊ ድጋፎች እንዲገቡ ምቹ ሁኔታዎች በተመቻቹበት ሁኔታ ከቀናት በፊት ወደ ክልሉ ተጉዞ የነበረው የልዑካን ቡድን አሁንም የዛኛውን ወገን ይሄ ፍሬ አልባ የሆነውንና ፍጹም ከእውነት የራቀውን ትርክት ማስተጋባቱ ፍጹም ስህተት መሆኑን መንግስት አጽንኦት ሰጥቶ መግለጽ ይፈልጋል። የመንግስትን ጥረት ደግሞ ይሄ በአጠቃላይ በፍጹም ከግምት ውስጥ ያስገባ መሆኑንም እዚህ ላይ ማንሳት ይኖርብናል። በሌላ በኩል መንግስት አሁንም ለሰላም ሁሌም ዝግጁ መሆኑን በተደጋጋሚ በተለያዩ አጋጣሚዎች ሲያነሳ ቆይቷል። ይሄ አቋም አሁንም እንደጸና ነው። በራሱ ተነሳሽነት ከዚህ በፊት የተኩስ አቁም ውሳኔዎችን እንደዚሁም ደግሞ የግጭት ማቆም ውሳኔዎችን መድረሱ የሚታወስ ነው። ይሄ ሁሉ ለሰላም ያለውን ጽኑ ፍላጎት በተግባር ያረጋገጠበት ነው። አሁንም ደግሞ የሰላም ሂደቱን የሚመሩ ባለሙያዎችን በይፋ አሳውቋል። እነዛን አካላት ሰይሞ አሁንም እንቅስቃሴዎችን እያደረገ እንደሆነ ይታወቃል። ከዛ ባሻገር ደግሞ አህጉራዊና ቀጠናዊ ጉዳዮችንም በሚመለከት በበላይነት እነዚህን ጉዳዮች የሚመለከተው የአፍሪካ ህብረት ነው። በአፍሪካ ህብረት በኩል ለሚካሄደው የሰላም ጥረት ሁሌም በማንኛውም ቦታና ያለምንም ቅድመ ሁኔታ ዝግጁ መሆኑን በተደጋጋሚ ያሳውቋል። አሁንም ይሄ ጽኑ አቋሙ እንዳለ ነው። ነገር ግን በሌላኛው ግን አሁንም የጦርነት ጉሰማዎች ይደመጣሉ። አሁንም ለሰላም ሂደቱ ጥረት እንቅፋት የሚሆኑ እንደዚሁም ደግሞ የተጀመሩትን አንዳንድ በጎ ነገሮችም ከግምት ውስጥ ያላስገቡ እርምጃዎች እየተወሰዱ መሆኑን እዚህ ላይ ማንሳት ያስፈልጋል። ይህንንም ዓለም አቀፉ ማህበረሰብ ትኩረት ሊሰጠውና ጫና እንዲቆሙ ጫና ማሳደርም ይኖርበታል። እንግዲህ ወደ ክልሉ የሚገባው ሰብአዊ ድጋፍ ለፖለቲካዊ ፍጆታ መዋልም የለበትም። ድጋፉ የሚያስፈልጋቸው አካላት በሙሉ ይህ ድጋፍ እንዲደርሳቸው የማድረግ ኃላፊነት አለባቸው። በተለይ ደግሞ አጋር አካላቱ እነዚህን ድጋፎች ወደ ክልሉ እያስገቡት የሚገኙት አጋር አካላት
የሚያስፈልጋቸው ዜጎች ድጋፉ እንዲደርሳቸው የማድረግ ኃላፊነት አለባቸውና እዚህ ላይ በጣም ትኩረት ሊሰጠው ይገባል። እንግዲህ ዓለም አቀፉ ማህበረሰብ ይሄንን ከግምት ውስጥ ባስገባ መልኩ የሚወስዳቸው ውሳኔዎችና የሚሰጣቸው አስተያየቶችም ጭምር መቃኘት ይኖርባቸዋል። ወደ ኢኮኖሚ ጉዳይ ስንሻገር የሀገራችን የምጣኔ ሀብት ሁኔታን ስንመለከት ያለፍንበት አመት በጣም ብዙ ውስብስብ ችግሮችን ያለፍንበት በጣም ትልልቅ ሀገራዊ ፈተናዎችን እንድናልፍ የተገደድንበት ነውና በዚህ ሂደት ውስጥ እንግዲህ ባለም አቀፍ ደረጃም የተጋፈጥ ነው የኢኮኖሚ ጫናም እንዳለ ሆኖ ማለት ነው። በአጠቃላይ ግን ሀገራችን በተከታታይ ላለፉት 4 አመታት በአማካይ ወደ 7.3% እድገትን ማምጣት መቻሏ የማክሮ ኢኮኖሚ ሪፖርቱ ያመለክታል። ይህ እንግዲህ የሚያሳየው ትልቁ ቁም ነገር በብዙ ፈተናዎች ውስጥ ተቋቁሞ ማለፍ የሚችል ኢኮኖሚ ጠንካራ መሰረት ያለው ኢኮኖሚ መገንባት መቻሉን የሚያሳይ ነው። ይሄም እንግዲህ በሀገራችን በተለያየ ዘርፍ የተወሰዱትን የኢኮኖሚ ማሻሻያ እርምጃዎች ውጤታማ ለመሆናቸው ማሳያ ነው። ነገር ግን አሁንም ትልልቅ ፈተናዎች አሉብን። የዋጋ ንረትንና የኑሮ ውድነትን በተመለከተ መወሰድ ያለባቸው ትልልቅ እርምጃዎች እንዳሉ እዚህ ላይ ማመልከት ያስፈልጋል። ከዛ ባሻገር ግን የተለመዱ እንደዚሁ የተጀመሩ ፕሮጀክቶች አሉ። የልማት ስራዎችንም የምናጠናቀቅበት ወቅት ላይ ነው አሁን የምንገኘው። ከዛ ባሻገር ያለፈው አመት ላይ ልንወስዳቸው የሚገቡ መልካም ነገሮች እንዳሉ ሁሉ ትልልቅ ፈተናዎቻችንና መታረም ያለባቸው ነገሮችም አሉና ለሚቀጥለው አመት የበጀት አመት ዝግጅት እየተደረገ የሚገኝበት ወቅት ላይ ነው አሁን ያለ ነው። እንግዲህ በአጠናቀቅ ነው በጀት አመት ላይ በጣም በርካታ ውጤቶች በብዙ ዘርፎች መመዝገባቸው ታውቃል። በተለይ በግብርናው ዘርፍ ላይ የታየው የምርትና ምርታማነት መጠን በከፍተኛ ሁኔታ መጨመሩ፣ ከዛ ባሻገር በማዕድን ዘርፍ ላይ የታየው መሻሻል፣ ከዘርፉ የሚገኘውም ገቢ እንግዲህ በከፍተኛ ሁኔታ መጨመሩ ይታወቃል። ከዛ ባሻገር ግን ትልቁ ውጤት አንዱ ባለበት ሲረግጥ የቆየውን ለበርካታ አመታት ባለበት የቆየውን የወጪ ገቢያችንን የወጪ ንግድ ገቢ መጠንን ማሻሻል የተቻለበት ወቅት መሆኑ ይሄ ከፍተኛ ውጤት የተገኘበት ዘርፍ መሆኑን ማንሳት ያስፈልጋል። ሌላው ባለፉት 3 አመታት እንግዲህ ከፍተኛ የማህበረሰብ ንቅናቄ የታየባቸው ትልልቅ ስራዎችም የተከናወኑበት ነው። ለአብነት ይሄ የአረንጓዴ አሻራ መርሃ ግብርን መጥቀስ ያስፈልጋል። ከአራት አመታት በፊት እንግዲህ የአረንጓዴ አሻራ እቅድ ይፋ ሲደረግ ሁላችንም እንደምናስታውሰው ቁጥሮቹ በተለይ ሲገለጹ በቢሊየን የሚቆጠሩ ችግኞችን ለመትከል ፍላጎቱ እንዳለ እቅዱ እንዳለ ሲነገር ፍጹም ሊሳካ የማይችል እና እጅግ በጣም ሩቅ እቅድ መስሎ ነበረ ሲነገር የነበረው። ብዙዎችም ይህንኑ ሲያነሱ ነበር። ነገር ግን እጅግ በጣም ትልቅ የማህበረሰብ ተሳትፎ የታየበት እንደዚሁም ጠንካራ የአመራር ድጋፍና ክትትልም እንደዚሁ ሲደረግበት የቆየ ነው። ዘንድሮ ብቻ የተገኘውን ውጤትም እንግዲህ ስንመለከት ወደ 6.2 ቢሊዮን ችግኞችን ለመትከል ተችሏል፣ እስካሁን እስከ ዛሬዋ ቀን ድረስ ማለት ነው። በአጠቃላይም በአረንጓዴ አሻራ በተፈጠረው ንቅናቄ ደግሞ ባለፉት 4 አመታት ውስጥ በድምሩ ከ23.4 ቢሊዮን በላይ ችግኞች መተከል ተችሏል። ይሄ ቁጥር አሁንም በእጅጉ እንደሚጨምር ነው የሚጠበቀው። ምክንያቱም የዝናብ ወቅት አሁንም አላበቃም፣ የክረምቱ ጊዜ አላበቃም። ብዙ ቦታዎች ላይ አሁንም ትልልቅ ንቅናቄዎች በተለያዩ ክልሎች እየተከናወኑ ነው የሚገኙት። ይሄ ቁጥር በሚቀጥሉት ጊዜያት እንደሚጨምርም ይጠበቃል። እንግዲህ ይሄ ስኬት የአረንጓዴ አሻራን አካባቢን ምቹ ከማድረግም ባሻገር ሁሉም ዜጋ የራሴ ብሎ የሰራው እቅድ በመሆኑ ነው በዚህ መጠን ሊሳካ የቻለውና አንድ የሚያስተምረን ትልቅ ነገር አለ። መተባበራችን ምን ያህል ትልቅ አቅም እንደሚሆነን በተግባር የታየበት የማህበረሰብ ንቅናቄ ነው። ከዛ ባሻገር ደግሞ በበጎ ስራዎችም እንደዚሁ በበጎ ፍቃድ ስራዎች ትልልቅ ውጤቶች መገኘታቸው የሚታወቅ ነው። እንደ ሀገርም እንደዚሁ የአረንጓዴ አሻራን ከዚህ በኋላ ትልቁ ትኩረት ተደርጎ የሚወሰድበት የጽድቀት መጠንን ማሻሻል ነው። አሁን ካለበት የጽድቀት መጠን በከፍተኛ ሁኔታ መጨመር ይኖርበታል። ያንን ለማድረግ ደግሞ ሳይንሳዊ ምልከታዎችና ድጋፎች መደረግ ይኖርባቸዋል። ባለሙያዎችን ባሳተፈ መልኩ ከዚህም በላይ በስፋት ሊሰራበት ይገባልና ትልቁ ትኩረት አሁን የተተከሉት ችግኞች ምን ላይ ደረሱ፣ ከዚህስ በኋላ እንዴት አድርገን ነው ይህንን ባህል አድርገን ማህበረሰቡ ዘንድ
በእለተለት እንቅስቃሴው እንዲጠቀምበት ማድረግ የምንችለው የሚለውን በስፋት ማንሳት ይገባናል። ሌላው እንግዲህ የቀጣዩ አመት የመንግስት የልማት የትኩረት አቅጣጫዎች ተብለው የተለዩ ዘርፎች አሉ። በአንዳነት አሁንም የግብርናው መስክ ትልቅ የመንግስት የትኩረት አቅጣጫ ነው። የግባት አቅርቦትን ማሻሻል ይገባል። ዘንድሮ አንዱ የታየው ትልቁ ክፍተት የግብርና ግባት አቅርቦት ላይ የታየው ችግር ነው። ይሄንን ለማሻሻል እንግዲህ በመንግስት በኩል ትኩረት ተሰጥቶት ይሰራበታል። ሌላው በበጋ ስንዴ ምርት በኩል እንግዲህ በጣም ጠንካራ ውጤቶች የተገኙበት ነው። ነገር ግን ከዚህም በላይ መሰራት እንደሚችል ደግሞ የሀገራችን እምቅ አቅም ያሳያልና የሚቀጥለው አመት አንዱ ትልቁ ትኩረት ሆኗል። ሌላው ከውጪ የሚገቡትን የግብርና ምርቶችን በሀገር ውስጥ ለመተካት የሚደረገው ጥረት ነው። ከዛ ባሻገር ደግሞ ግብርናውን ማዘመን ያስፈልገናል። የግብርና ሜካናይዜሽን ጥረቶችም እንደዚሁ በዘርፍ ውስጥ በሚቀጥለው አመት በትኩረት የተያዙ ናቸው። የግብርና ምርትና ምርታማነትን በአጠቃላይ ማሳደግ ደግሞ በሀገር ኢኮኖሚ ላይ ምን ያህል አስተዋጽኦ እንዳለው የተመለከትንበት ስለሆነ ይሄ ዘርፍ አሁንም ትኩረት አግኝቶ ይቀጥላል ማለት ነው። ሌላው የማኒፋክቸሪንግ ዘርፍ ነው። የማዕድን ምርቶች ኤክስፖርትም እንደዚሁ ዘርፉ ላይ የሚደረገው የኢንቨስትመንት መጠን በከፍተኛ ሁኔታ መጨመር ይኖርበታል የማዕድን ዘርፍ ላይ። ይህንንም ለማሻሻል የሚያስችሉ የእርምጃዎች ይወሰዳሉ። ሌላው በቱሪዝም ዘርፍ ላይ የተጀመሩት ናቸው። የተለያዩ የማሻሻያ እርምጃዎች የቱሪዝም አቅምን ለማሳደግ የሚያስችሉ መዳረሻዎቻችንን ይበልጥ ምቹ ለጎብኚዎች የተሻለ መዳረሻ ለማድረግ እየተሰራ እንደሆነ ይታወቃል። በዚህ ዘርፍ ላይ ትልልቅ ፕሮጀክቶች ተጀምረዋል። እነሱን ማጠናቀቅም አንዱ ትልቁ ትኩረት የተሰጠው ጉዳይ ነው። የፋይናንስ አቅርቦትን ማሳደግ ማክሮ ኢኮኖሚውን የበለጠ ለማረጋጋት የሚያስችል እንቅስቃሴ ስለሆነ እዛ ላይም ትልቅ ትኩረት ይሰጠዋል። አብዛኞቹ ዘርፎች ላይ ግን ያለው እንቅስቃሴ ይበልጥ እድገት ሊያሳይ የሚችለው የሎጂስቲክስ ዘርፉ ላይ ያለውን የአገልግሎት አሰጣጥ ሂደት ስናሻሽል ነው እና እዛም ላይ የትራንስፖርትና የሎጂስቲክስ አገልግሎትን ማሻሻል ዋና ዋና የመንግስት የቀጣዩ አመት የትኩረት አጀንዳዎች ሆነው የሚሰራባቸው ይሆናል። በመንግስት መዋቅር እንደሚታወቀው በአሁኑ ወቅት ላይ ከፌደራል ጀምሮ እስከ ክልሎችና እስከ ታችኛው የመንግስት መዋቅር ድረስ ለቀጣዩ አመት ለበጀት አመት የተለያዩ እንቅስቃሴዎች እየተደረጉ ነው። የዝግጅት ወቅት ነው። ከዛ ባሻገር አሁን ባለፈው አመት የተገኙት ልምዶች የሚቀመሩበትና ስህተቶች የሚታረሙበት እቅዶችም እንደዚሁ የሚገመገሙበት ወቅት ነው። ይሄ እስከ ታችኛው መዋቅር ድረስ አሁን እየተሰራበት ይገኛል። በእኔ በኩል ያሉት መረጃዎች እነዚህ ናቸው። የእናንተ ጥያቄዎች አስተናግዳለሁ። እሺ። ምኑ ድጋሜ ለጥያቄሽ ድጋሜ ንገሪ ጥያቄሽ አልሰማሁም። እሺ ጉዳዩን እያጣራችሁ ነው ነገራችሁ ነበርና ማለት ይደረሳል።
ግንኙነት ካለ አራተኛው ደግሞ የዚህ በሳውዲ እስር ቤቶች ውስጥ የሚገኙ ኢትዮጵያ ዜጎች የእስር ጊዜያቸው የሚያጫራቸው መንግስታት ይቀበላችሁ ወይም ይቀበላችሁ አይነት የሚል ምላሽ እንደሰጠ ነው። በሳውዲ የሚል ነገር ቅሬታ አድርገዋል። ዓለም አቀፍ ተቋማት ስለሆነ ይህ ደግሞ ከሀገራዊ ገንዘብ አኳያ የራሱ የሆነ እሺ፣ ሌላ ጃይ ታየኝ ድርቁን በተመለከተ እሺ እሺ ቀደም ሲል እንግዲህ በመረጃ ላይ ሳነሳው እንደነበረው ይሄ አንዱ ባለንበት ወቅት ላይ በተለይ በጣም ዝናብ አጠር የሆኑ አካባቢዎች ላይ የድርቁ ጉዳት ዳግም እያገረሸ መሆኑን መመልከት ይቻላል። ነገር ግን ባለፉትም ጊዜያት የሰብአዊ ድጋፍ በአግባቡ ሊደርሳቸው ያልቻሉ አካባቢዎች መኖራቸውም እንደዚሁ ታውቋል። አሁን ላይ ጥናቶች እየተደረጉ ነው የሚገኙት ምልከታዎች፣ በተለይ ደግሞ በአካባቢው ያለው አስተዳደር የመንግስት መዋቅርም ጋር በመተባበር ቀደም ሲል እንደተባለው የቦሳ ጎኖፋም እንደዚሁ ተሳትፎ እያደረገበት ክልሉ ተሳትፎ እያደረገበት የሚገኘው የሰብአዊ ድጋፍን ለሚመለከታቸው ለሚገባቸው ዜጎች የማድረስ እንቅስቃሴ ቀጥሏል። የተለያዩ ጉዳቶች ሪፖርት ይደረጋሉ፣ ነገር ግን መጣራት ይኖርባቸዋል። የሚወጡት መረጃዎች ትክክለኛነታቸው መጀመሪያ መጣራት ይኖርበታል። የመንግስት ኮሚኒኬሽን ያንን ነው የሚያደርገው። ከተለያዩ አካላት ሁለት ሶስት ደረጃዎችን ማጣራት ማድረግ ስላለበት ነው። ከዛ ባሻገር ግን መረጃው ላይ እንዳነሳሁትም አሁንም ድጋፍ ሊደርሳቸው እየተገባ ያልደረሳቸው ቦታዎች እንዳሉ ታውቋል። አንዳንዶቹ ቦታዎች ላይ ቀደም ሲል እንደተባለው የጉጂ አንዳንድ ቦታዎች ላይ በጸጥታ ችግር ምክንያት ዜጎች እጅግ በጣም ተበታትነው የሚኖሩባቸው እና ሰብአዊ ድጋፍ አቅራቢዎችም እንደ ልብ መንቀሳቀስ የማይችሉባቸው ቦታዎች እንዳሉ ታውቋል። በጸጥታ ችግር ምክንያት ለሰብአዊ ድጋፍ የሄዱ አንዳንድ ተሽከርካሪዎች ላይ እንደዚሁ ጉዳት መድረሱንም ሪፖርቶች ያመለክታሉ። ይሄ በተደጋጋሚ የታየ ችግር ነው። ስለዚህ ዜጎችን ቀደም ሲል ሳነሳው እንደነበረው በተለየ መልኩ መድረስ ያስፈልጋል የሚል አዲስ የመፍትሄ አቅጣጫ ተወስዷል። አንደኛው ከአካባቢው ማህበረሰብ ጋር በመተባበር እነዚህ ዜጎች ድጋፍ የሚያስፈልጋቸው ዜጎች በተለይ የጸጥታ ችግር ካለባቸው አካባቢዎች ወጣ ብለው ድጋፉን ሊያገኙ የሚችሉበትን ሁኔታ ማመቻቸት ነው። ራሱን የቻሉ አካባቢዎች ላይ ለዚሁ ተብለው የሚዘጋጁ አካባቢዎች ይኖራሉ። እነዛ ላይ ዜጎችን በማሰባሰብ ተገቢ የሆነ ድጋፍ እንዲደርሳቸው ማድረግ አንዱ አማራጭ ነው። ከዛ ባሻገር ግን ያሉበት ቦታም ጭምር ለመድረስ የተለያዩ ዓለም አቀፍ ድጋፍ አድራጊ ተቋማት ጋር እየተሰራ ነው የሚገኘው። ህብረተሰቡን ለማሳተፍ እንግዲህ ሁላችንም በየቀኑ ስልካችን ላይ ቴክስት ይደርሳል። ማህበረሰቡን በተለይ በድርቅ የተጎዱ ዜጎችን ለመርዳት የሚያስችሉ የተለያዩ ዘዴዎች እየተተገበሩ ነው የሚገኙት። ነፃ የስልክ መስመርም እንደዚሁ ድጋፍ ለማድረግ የወጣ እንደሆነ ይታወቃል። እዛ ላይ አሁንም ማህበረሰቡ ድጋፍ ማድረግ ይችላል። ከዛ ባሻገር ግን ይሄ ትልቅ ኢንተርቬንሽን ወይንም ተሳትፎ የሚፈልግ ስለሆነ በተለይ ዓለም አቀፍ ድጋፍ አድራጊ ተቋማት ናቸው በስፋት እዚህ ላይ መሳተፍ የሚኖርባቸው። ይህንን ለማድረግ ደግሞ ቦታዎቹ መለየት ይኖርባቸዋል። እሱ እየተደረገ ነው የሚገኘው። በቅርቡ መረጃው እኛም ጋር ይደርሳል። ያንን ለማህበረሰቡ የምናሳውቅ ይሆናል። ከዛ ባሻገር ግን ህብረተሰቡ ደግሞ በተለያየ መልኩ ከዚህ በፊት በስልክ የሚያደርገው ድጋፍ አለ። ከዛ ባሻገር ድጋፍ ሊያደርግ የሚችልባቸው መንገዶችም እንደዚሁ እየታሰቡ ነው የሚገኙት። እርስ በርስ መረዳዳት ባህላችን ነው። ከዚህ በፊት በጣም ትልልቅ ተግባራትም ተከናውነዋል። ይህንንም አሁን በድርቁ የተጎዱ አካባቢዎች ላይ ተግባራዊ ለማድረግ እንዲቻል አዳዲስ መንገዶችም ስለሚያስፈልጉ እነሱም ምልከታዎች እየተደረጉባቸው ነው። እንደተወሰነባቸው ለህብረተሰቡ የምናሳውቅ ይሆናል። እንግዲህ የሳውዲ እስር ቤቶች ውስጥ ያሉ ዜጎችን በተመለከተ ያ መረጃ እኔ ጋ የለም። ዜጎችን አንቀበልም የሚል በኢትዮጵያ መንግስት በኩል ምንም አይነት ውሳኔ የለም። ምክንያቱም እንደምታውቁት አሁንም ድረስ እስከ ቀናት ድረስ በጣም በርካታ ዜጎች ከሳውዲ እየተመለሱ እንደሆነ ይታወቃል።
እዚህ ከመጡም በኋላ ለመቃቃሚያ የሚያስጥሏቸው የተለያዩ ድጋፎች እየተደረጉላቸው ነው። ወደ አካባቢያቸው እስከሚመለሱ ወደ ቀያቸው እስከሚመለሱ ድረስ የሚያርፉባቸው ቦታዎችም ተዘጋጅተው እንደዚሁም ደግሞ ሲመለሱ ሊቋቋሙ የሚችሉበት ጥቂት ድጋፍም የትራንስፖርትም ድጋፍ እየተደረገላቸው እንደሆነ ይታወቃል። ስለዚህ ዜጎቻችን ወደ ሀገር የመመለስ ግዴታ አለብን። በተለይ ደግሞ አስቸጋሪ ሁኔታ ላይ ያሉ ዜጎች በየትኛውም ሀገር ቢሆኑ መንግስት ያለውን የዲፕሎማሲ አቅም ተጠቅሞ እንደዚሁም ሌሎችንም አቅሞቹን ተጠቅሞ ወደ ሀገር መመለስ ይኖርበታል። ስለዚህ በማንኛውም ሁኔታ እነዚህ ዜጎች ትክክለኛ ዜግነታቸው ከተረጋገጠና አስፈላጊው ሰነዶች ከተሟሉ በኋላ ወደ ሀገር የማይገቡበት ምንም ምክንያት አይኖርም። ይሄንን በውጭ ጉዳይ ሚኒስቴር በኩል እንቅስቃሴዎች እየተደረጉ ነው። አሁንም ዜጎች ወደ ሀገራቸው እየተመለሱ ነው። ስለዚህ ዝርዝር አካሄዱ እንዴት ይሆናል የሚለውን በውጭ ጉዳይ በኩል የተሻለ ማብራሪያ ይሰጥበታል ብያምናለሁ። ከዛ ባሻገር ግን በመንግስት በኩል ዜጎችን አልቀበልም የሚል ምንም አይነት አቋም የለም። አመሰግናለሁ። ሰላም አለይኩም።